ቢካዝ አዝናኝ አስተማሪ ጥያቄ ቻናል ሁሉንም የኢፌድሪ ክልል ባንዲራዎች ታውቋችዋላችሁ? ባንዲራዎቹን ለመገመት 5 ሰከንዶች አላችሁ። አዲስ ከሆናችሁ ቻናሉን ሰብስክራይብ ማድረግ አይርሱ። አሁን እንጀምር። ይህ የኢፌድሪ ክልል ባንዲራ ነው። ትግራይ ክልል፣ ደቡብ ኢትዮጵያ ክልል፣ የማዕከላዊ ኢትዮጵያ ክልል፣ አዲስ አበባ ከተማ አስተዳደር፣ አፋር ክልል፣ አማራ ክልል። ይህ የኢፌድሪ ክልል ባንዲራ ነው። ቤንሻንጉል ጉሙዝ ክልል፣ የድሬዳዋ አስተዳደር፣ ጋምቤላ ክልል፣ ሐረሪ ክልል፣ ሲዳማ ክልል። ይህ የኢፌድሪ ክልል ባንዲራ ነው። ሶማሊ ክልል፣ ደቡብ ምዕራብ ኢትዮጵያ፣ ኦሮሚያ ክልል። ሁሉንም በትክክል መልሰዋል። ስንት እንዳመጡ ኮሜንት ላይ ጻፉልን። ቀጣይ የሚጫወቱትን ሲመርጡ ላይክ እና ሰብስክራይብ ማድረጎትን ያረጋግጡ።